ጤና ይስጥልኝ አድማጮቻችን፣ የታህሳስ 13 2013 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር መልካም ሞላ ነኝ። በቅድሚያ አርዕስተ ዜና፣ የኢትዮጵያ ሕዝብ አርበኞች ግንባር አባል የነበረው አርበኛ ሀብታሙ ባየ አሁን ላይ የነ አንጋፋው ጋዜጠኛ ደመስ በለጠ፣ የነ አርበኛ ሰላማዊት ጌጡና የሌሎችም ጓዶች የመላው አማራ ብሎም የኢትዮጵያን የጋራ ጠላት የሆነውን ወያኔን በግንባር ተሰልፎ እያሳደደ መሆኑን አስታወቀ። በመኖሪያ ቤቱ ፈንጅና ቦምብ ተገኝቶበታል የተባለውና ገብረ መስቀል ወልደ ምህረት የተሰኘው ተጠርጣሪ ፍርድ ቤት ቀረበ። አንጋፋው ጋዜጠኛና አርበኛ ደመስ በለጠ የሀገር ባለውለታ በመሆናቸው በትውልዱ ዘንድ ሊዘከሩ እንደሚገባ ቤተሰቦቹ ተናገሩ። ኮሎኔል ይርጋለም ፍቃዱና ሌተናል ኮሎኔል ተወልደ ብርሃን ሊሸሹ ሲሉ አፋር ላይ መያዛቸውን መርማሪ ፖሊስ ገለጸ። ሰው በማገት 200 ሺህ ብር የተቀበለው ግለሰብ የ14 ዓመት ጽኑ እስራት ተፈረደበት። እነዚህንና ሌሎች ዜናዎችን ይዘን ቀርበናል። ወደ ዝርዝር እናልፋለን። የኢትዮጵያ ሕዝብ አርበኞች ግንባር አባል የነበረው አርበኛ ሀብታሙ ባየ አሁን ላይ የነ አንጋፋ ጋዜጠኛ ደመስ በለጠ፣ የነ አርበኛ ሰላማዊት ጌጡና የሌሎች ጓዶቹ የመላው አማራ ብሎም የኢትዮጵያን የጋራ ጠላት የሆነውን ወያኔን በግንባር ተሰልፎ እያሳደደ መሆኑን አስታወቀ። አርበኛ ሀብታሙ ባየ ይባላል። የኢትዮጵያ ሕዝብ አርበኞች ግንባር ኢህዴግ አባል በመሆን በኤርትራ በረሃ ከባለቤቱ አርበኛ ሰላማዊት ጌጡና የትግል ጓዶቹ ጋር በመሆን ተሰልፎ በሽብር ተግባር የተሰማራውን ወያኔን ታግሏል። በኢትዮጵያ የተጀመረው ህዝባዊ ተጋድሎና በሀገር ውስጥም ሆነ በውጭ ያሉት አርበኞች እንቅስቃሴ ከጊዜ ወደ ጊዜ እየበረታ መምጣቱ ተከትሎ ወያኔ መራሹ መንግስት በግፍ ያሰራቸውን አብዛኞቹን የፖለቲካና የህሊና እስረኞች ይፈታ ዘንድ ግድ ሆኗል። ከህዝባዊ የለየለት የለውጥ እንቅስቃሴ ባሻገር በድርጅት ውስጥ የነበሩ ለውጥ እንፈልጋለን የሚሉ የአንዳንድ አመራሮች ድጋፍ ተጨምሮበት በውጭ የነበሩ አርበኞች ወደ ሀገር ቤት እንዲገቡ ሲደረጉ ከመጡት መካከል አንዱ አርበኛ ሀብታሙ ባየ ነው። አርበኛ ሀብታሙ በኤርትራ በረሃ ስለ አማራ ብሎም ስለ ኢትዮጵያ ህዝብ ስትል ከፍተኛ መስዋዕትነትን የከፈለችውን ታጋይ ባለቤቱን ሰላማዊት ጌጡን ባለፈው ዓመት በሞት መነጠቁ ይታወሳል። አርበኛ ሀብታሙ አሁን ላይም በአማራ ልዩ ኃይል ሰልጥኖ የአሰልጣኛቸው፣ የደጋፊያቸው፣ በችግር ጊዜ ደራሻቸው የአርበኞች ባለውለታ የሆኑትን የጋዜጠኛና አርበኛ ደመስ በለጠን የና አርበኛ ሰላማዊት ጌጡንና የጓዶቹን ብሎን የአማራንና የመላው ኢትዮጵያን ጠላት ፊት ለፊት መፋለሙን ተናግሯል። መንግስት በሰጠው ትዕዛዝ መሰረት ላለፉት 2 ወራት በመቀሌና በተንቤን በግዳጅ ተሰልፈን ከአዲውን በተደበቀበት ምሽግ እያፈላለግን በመደምሰስ ላይ እንገኛለን ብሏል። ከምሽግ ወጥቶ ያነጋገረን አርበኛ ሀብታሙ ባየ መንግስት ልምድ አላቸው፣ ድሮም የመከላከያ አባል ነበሩ በሚል የተወሰኑ አርበኞችን ለይቶ የመከላከያ ሰራዊቱ እንዲቀላቀሉ ማድረጉን ያስታውቀው አርበኛ ሀብታሙ የኢትዮጵያን ጠላት ወያኔን አይቀጡ ቅጣት ከቀጡትና እየቀጡ ከሚገኙት መካከል አንዱ መሆኑን ገልጧል። አርበኛ ሀብታሙ የጋዜጠኛ ደመስ በለጠን 2ኛ ዓመት መታሰቢያን በተመለከተ በግዳጅ ቀጠና ላይ እያለ በስልክ አነጋግረነዋል። ጋዜጠኛ ደመስ በለጠ ቤተሰባቸውን በትነው ለታጋዮች ከባድ ውለታ የዋሉ ስለመሆናቸው ከአመራሩ ጋር አመራር፣ ከአባሉ ጋር አባል፣ ከተዋጊው ጋር ተዋጊ ሆነው ዘርፈ ብዙ አስተዋጽኦ ያበረከቱ አንድ ቤት ያለ ምሰሶ እንደማይቆም ሁሉ የኢትዮጵያ ሕዝብ አርበኞች ግንባር የኢህአዴግ መሰረት አንጋፋ ታጋይ ነበሩ ሲል ገልጧቸዋል። ታህሳስ 13 ቀን 2011 ዓ.ም በአዲስ አበባ ከሚናፈቋቸው ለበርካታ ዓመታት ተለያይተው ቆይተው ካገኟቸው ቤተሰቦቻቸው ጋር በነበሩበት ወቅት ከምግብ ምረዛ ጋር በተያያዘ ሳይሆን እንዳልቀረ በተነገረለት ሁኔታ በግፍ የተገደሉት አርበኛና ጋዜጠኛ ደመስ በለጠ በሁሉም ዘርፍ ባደረጉት ተጋድሎ የአርበኞች የአማራና የለውጥ ፈላጊ ሀገር ወዳድ ኢትዮጵያውያን ባለውለታ መሆናቸው ይታወቃል። የአማራ ሚዲያ ማዕከልና የአማራ ድምፅ ራዲዮ የአርበኛና የጋዜጠኛ ደመስ በለጠን 2ኛ ዓመት ህልፈት በልዩ ልዩ ዝግጅቶች የሚዘክር ይሆናል። በግዳጅ ላይ ካለው ከአርበኛ ሀብታሙ ባየ ጋር ያደረግነው ቆይታ በአማራ ሚዲያ ማዕከል የዩቲዩብ አድራሻ የሚለቀቅ ይሆናል። በመኖሪያ ቤቱ ፈንጅና ቦምብ ተገኝቶበታል የተባለውና ገብረ መስቀል ወልደ ምህረት የተሰኘው ተጠርጣሪ ፍርድ ቤት ቀረበ። ግለሰቡ በትላንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ 2ኛ የጊዜ ቀጠሮ ችሎት የተጠርጣሪውን ጉዳይ ተመልክቷል። መርማሪ ፖሊስ ባደረግኩት ምርመራ ተጠርጣሪው በማህበራዊ ድረገጽ ላይ የፌዴራል መንግስት መቀጠል የለበትም በሚል ቅስቀሳ ሲያደርግ እንደነበር በማስረጃ አረጋግጫለሁ ብሏል። ከህወሓት ጸረ ሰላም ቡድን ተልዕኮ ተቀብሎ ሲንቀሳቀስ ነበር ያለው መርማሪ ፖሊስ በመኖሪያ ቤቱ ባደረገው ብርበራ ፈንጅና ቦምቦችን ማግኘቱን አስረድቷል። ከዚህ ጋር በተያያዘ ለሚያደርገው ተጨማሪ ምርመራ 14 ቀን እንዲሰጠው ጠይቋል። ተጠርጣሪው በበኩሉ 20 ዓመት አዲስ አበባ መኖሩን በመጥቀስ በመኖሪያ ቤቱ መሳሪያ መገኘቱን እንደሚያምንና ሌላ የወንጀል ተሳትፎ እንደሌለው በማስረዳት ተከራክሯል።
ጉዳዩን የተከታተለው ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለታህሳስ 16 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል የዘገበው ፋና ነው። አንጋፋው ጋዜጠኛና አርበኛ ደምስ በለጠ የሀገር ባለውለታ በመሆናቸው በትውልዱ ዘንድ ሊዘከሩ እንደሚገባ ቤተሰቦቹ ተናገሩ። የአማራ ሚዲያ ማዕከል የአንጋፋው ጋዜጠኛና አርበኛ ደምስ በለጠን ሁለተኛ ዓመት ህልፈትን በማሰብ አዲስ አበባ 6 ኪሎ አካባቢ በሚገኙ የቤተሰቦቹ ቤት አቅንቷል። በዕለቱም የጋዜጠኛ ደምስ በለጠን እናት ወይዘሮ አሳመነች ማምን ያነጋገረ ሲሆን ወይዘሮ አሳመነች ትውልዱ ሁለገብ የሆኑ ጀግና ልጃቸውን እንዲዘክርና ከመልካም አበርክቷቸውም ትምህርት እንዲቀስም መክረዋል። ጋዜጠኛ ደምስ ከጋዜጠኝነት ባሻገር በአርበኝነቱም ኤርትራ በረሃ ድረስ በማቅናት ታጋዮችን በማነቃቃትና በመደገፍ የነበራቸው አስተዋጽኦ መረሳት እንደሌለበት ተጠቁሟል። የጋዜጠኛ ደምስ እህት ወይዘሮ አዜብ በለጠ በበኩሏ ወንድማችን የተገደለው ሁላችንንም በሚያም መልኩ ከምግብ ምረዛ ጋር በተያያዘ በክፎች ሴራ መሆኑን ገልጻለች። ጋዜጠኛው አምባገነኑን ስርዓት በመቃወም በኩል የዓላማ ጽናት ስለነበረው ወደ ሀገር እንኳን እንዳይገባ ብዙ ፈተናዎች ይገጥሙት እንደነበር ገልጻ ከ32 ዓመት የስደት ቆይታ በኋላ ወደሚወዳት ሀገር ኢትዮጵያ ከተመለሰ 3 ሳምንት ሳይሆነው በእኩዮች ሸፍት መገደሉን አውስታለች። ጋዜጠኛ ደምስ በለጠ ለውጥ ለሚፈልጉ ኢትዮጵያውያን ሁሉ ባለውለታ ስለመሆኑ የጠቆመችው ወይዘሮ አዜብ አሁን ላይ ላለው የወያኔ መንኮታኮት በብራቸውና በመድረክ ፊት ለፊት ያለምንም ፍርሃት ለበርካታ ዓመታት የታገሉት የእነ ደምስ ሚና ከፍተኛ ነበር ብላለች። የደምስን ሁለተኛ ዓመት መታሰቢያም በቅድስት ሥላሴ ቤተ ክርስቲያን በዛሬው ዕለት ተገኝተው ሻማ በማብራትና በጸሎት ፍትሐት እየዘከሩት እንደሆነ ወይዘሮ አዜብ አስታውቃለች። አንጋፋው ጋዜጠኛ ደምስ በለጠ ከ32 ዓመት የስደት ቆይታ በኋላ ህዳር 23 ቀን 2011 ዓ.ም ወደ ኢትዮጵያ አዲስ አበባ የመጡ ሲሆን ታህሳስ 13 ቀን 2011 ዓ.ም ጉዳዩ የበለጠ የሚጣራ ሆኖ ባጋጠማቸው የምግብ ምረዛ በተወለዱ በ56 ዓመታቸው ህይወታቸው ማለፉ ይታወቃል። ከጋዜጠኛና አርበኛ ደምስ በለጠ ቤተሰቦች ጋር ያደረግነው ቆይታ በአማራ ሚዲያ ማዕከል የዩቱብ አድራሻችን የምናጋራ ይሆናል። ኮሎኔል ይርጋ አለም ፍቃዱና ሌተናል ኮሎኔል ተወልደ ብርሃን ሊሸሹ ሲሉ አፋር ላይ መያዛቸውን መርማሪ ፖሊስ ገለጸ። ኮሎኔል ይርጋ አለም ፍቃዱና ሌተናል ኮሎኔል ተወልደ ብርሃን ሊሸሹ ሲሉ አፋር ላይ መያዛቸውን መርማሪ ፖሊስ ለችሎቱ ገልጿል። ይህንን የገለጸው የፌዴራል ፖሊስ ኮሚሽን ወንጀል ምርመራ አባል ተጠርጣሪዎቹ በዋስ እንዲወጡ ፍርድ ቤቱን መጠየቃቸውን ተከትሎ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት እነዚህ ተጠርጣሪዎችን ጨምሮ 10 የመከላከያ በተለያዩ ዘርፎች ላይ ተመደቡ ሲሰሩ የነበሩ መኮንኖችን ጉዳይ ተመልክቷል። ተጠርጣሪዎቹ ኮሎኔል ሀረቦት በርሄ፣ ሌተናል ኮሎኔል ሙሉ አለሙ፣ ብርጋዴር ጄኔራል ይልማ ከበደ፣ ኮሎኔል በረከት ወልደ አብ፣ መቶ አለቃ ገብረ ጊዮርጊስ፣ ሌተናል ኮሎኔል ግዴ ገብረ ኢየሱስ፣ ሻለቃ ሀሳቡ መሐመድ፣ መቶ አለቃ ፀሐየ ኃይሉ፣ ኮሎኔል ይርጋለም ፍቃዱ እና ሌተናል ኮሎኔል ተወርደ ብርሃን ናቸው። ተጠርጣሪዎቹ በመከላከያ ሰራዊት በስራ ላይ ሆነው ለወንጀል መፈጸም የስራ ክፍፍል አድርገው ሲሰሩ እንደነበር በማስረጃ አረጋግጫለሁ ሲል መርማሪ ፖሊስ በሰጠው ጊዜ የሰራውን ስራ ለችሎት ገልጿል። ውጭ ሀገር ላሉ አካላት ሐሰተኛ መረጃ ሲያቀብሉ ነበር ያለው መርማሪ ፖሊሱ በወቅቱም በመከላከያ ሰራዊት ችግር እንዲስፋፋ ሲያባብሱ ነበር ብሏል ፖሊስ ለችሎቱ። በዚህ ተሳትፏቸውን በሰሜን እዝ ላይ ጥቃት እንዲፈጸም ሲሰሩ እንደነበር ባገኙት መረጃ አረጋግጫለሁ ሲል ተናግሯል። ተጠርጣሪዎቹ በተለያዩ ቦታዎች በስራ ላይ እንደነበሩ ገልጸው የወንጀል ተሳትፏችን ሊገለጽ ይገባል፣ ከወንጀሉ ጋር ግንኙነት የለንም ሲሉ በነጻ አሊያም በዋስ እንዲወጡ ችሎቱን ጠይቀዋል። መርማሪ ፖሊስ በበኩሉ ኮሎኔል ይርጋለም ፍቃዱ እና ሌተናል ኮሎኔል ተወልደ ብርሃን ሊሸሹ ሲሉ አፋር ላይ መያዛቸውን ለችሎቱ ገልጿል። ተጠርጣሪዎቹ የወንጀል ቡድኖቻቸው ግብረአበሮቻቸው ስላሉ ከዚህ ቢወጡ ጉዳት ሊያደርሱና ሊሸሹም ይችላሉ ሲል ዋስትናውን ተቃውሞ ተከራክሯል። የሁለቱን ክርክር ያዳመጠው ችሎቱ የእያንዳንዳቸውን ተሳትፎ ከመዝገቡ ተመልክቶ ትዕዛዝ ለመስጠት ለታህሳስ 15 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል የዘገበው ፋና ነው። ኢትዮጵያና ሱዳን የድንበር ውዝግባቸውን ለመፍታት ማክሰኞ ድርድር እንደሚጀምሩ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጽህፈት ቤት አስታወቀ። የሱዳን ጠቅላይ ሚኒስትር ጽህፈት ቤት በወጣው መግለጫ እንዳለው ሐምዶክና የኢትዮጵያ አቻቸው አብይ አህመድ እሁድ ተገናኝተው ማክሰኞ ታህሳስ 13 ቀን 2013 ዓ.ም የሁለቱን ሀገሮች ድንበር ለማካለል የተቋቋሙ ኮሚቴ በሚያደርገው ድርድር ላይ ተወያይተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሱዳን አቻቸው አብደላ ሐምዶክ የተነጋገሩት በጅቡቲ የምስራቅ አፍሪካ የልማት በይነ መንግስታት አስቸኳይ ስብሰባ በሚደረግበት ነው። ሁለቱ ሀገራት በድንበር ጉዳይ ለመጨረሻ ጊዜ የተናገሩት ባለፈው ግንቦት እንደነበር ያስታወሰው የፈረንሳይ ዜና አገልግሎት ለሰኔ የተቀጠረው ቀጣይ ውይይት መሰረዙን ዘግቧል። ኢትዮጵያና ሱዳን 1600 ኪሎ ሜትር የሚረዝም ድንበር ይጋራሉ። የሱዳን መንግስት የሚቆጣጠሩ ሱና የዜና ወኪል ባለፈው ሳምንት ግጭት ወደ ተቀሰቀሰበት አልፋሽጋ የተባለ አዋሳኝ አካባቢ አገሪቷ ጦሯን እንዳሰማራች ዘግቧል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሌተናንት ጄኔራል አብዱልፈታህ አልቡርሃን ግጭቱ ወደ ተቀሰቀሰበት የድንበር አካባቢ አቅንተው ለሶስት ቀናት ቆይታ አድርገዋል። በሁለቱ ሀገሮች ድንበር ግጭት መፈጠሩ ከተሰማ በኋላ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሁልጊዜም ልዩነቶቻችንን በውይይት ስለምንፈታ እንዲህ አይነት ሁነቶች የሁለቱን ሀገሮች ትስስር አይሰብሩም የሚል መልእክት በማህበራዊ መገናኛ ገጾቻቸው አስተላልፏል ሲል የዘገበው ኢትዮ ኒውስ ነው። ሰው በማገት 200 ሺህ ብር የተቀበለው ግለሰብ የ14 ዓመት ጽኑ እስራት ተፈረደበት። የጣቅሷ ወረዳ ነዋሪ የሆነው ተከሳሽ አንደበት አዛናው ህዳር 19 ቀን 2013 ዓ.ም ከምሽቱ 1 ሰዓት ተኩል በወረዳው ሮቢት አይብጋ ቀበሌ ላይ ቦታው ደኑ እየተባለ ከሚጠራው ቦታ ላይ ነበር የወንጀል ድርጊቱን የፈጸመው። የግል ተበዳይ የሆነውን ሊቀ ጉባኤ አስካለ ካሳሁንን በጎንደር ከተማ ወደ አለፋ ወረዳ ሻውራ ከተማ ለስራ በመሄድ ላይ ሳለ ከመኪና በማስወረድ ጠልፎ መውሰዱን አዲስ ዘይቤ ያገኘችው መረጃ ያሳያል። የወረዳው አቃቢ ህግም የኢፌዴሪ ወንጀል ህግ ሰውን መጥለፍ አንቀጽ 586 እና 590 ህዝባር 2 ህዝባር ሐመሮሃን በመጥቀስ በወረዳው ፍርድ ቤት ክስ መስርቶ ሲከራከር ቆይቷል። ተከሳሹ ተበዳዩን ከጠለፈ በኋላ 200 ሺህ ብር መቀበሉን አቃቢ ህግ በክሱ ያካተተ ሲሆን ይህንንም በማስረጃ አስደግፎ አቅርቧል። መዝገቡን ሲመረምር የቆየው ችሎቱም በ14 ዓመት ጽኑ እስራት እንዲቀጣ ስለመበየኑ የአዲስ ዘይቤ ዘገባ አመልክቷል። ከአማራ ሚዲያ ማዕከል የህዳር 13 2013 ዓ.ም ዕለታዊ ዜናዎች እነዚህ ነበሩ። ዕለታዊ ዜናዎችን ከማጠቃለላችን በፊት ከዛሬ 2 ዓመት በፊት የአማራ ሚዲያ ማዕከልን ለመቋቋምና በዛውም ከ32 ዓመት በፊት የተለያቸው ቤተሰቦቹን ለማግኘት የሄደው ጋዜጠኛ ደምስ በለጠ በአሳዛኝ ሁኔታ ህይወቱ ያለፈው ልክ የዛሬ 2 ዓመት ነው። ዛሬ ፕሮግራማችን የእሱ መታሰቢያ እንዲሆን ወደናል። ጋዜጠኛ ደምስ በለጠ የትምህርት ደረጃና እውቀት የቀሰሙባቸው አካባቢዎችን እንንገራችሁ። አማራ ሚዲያ ማዕከል ካዘጋጀው የህይወት ታሪካቸው የተገኘው መረጃ እንዳመለከተው ጋዜጠኛ ደምስ በለጠ የኦርቶዶክስ ተዋሕዶ ክርስትና እምነት ተከታይ፣ ጽኑ፣ ደግ፣ ሩሩህ እንዲሁም ዘመድና ጓደኛ ወዳድ የሆኑት እውቅ ጋዜጠኛ፣ ገጣሚና ጸሐፊ ነበሩ። በአዲስ አበባ ልደት አካባቢ የተወለዱት ጋዜጠኛ ደምስ በለጠ እውቀት የቀሰሙት በደሴ ከአንደኛ እስከ ስድስተኛ ክፍል ትምህርታቸውን ተከታትለው በዛው አያቶቻቸው ቤት አቅንተዋል። አያቶቻቸው መቶ አለቃ ትርፌና ወይዘሮ ወርፍነሽ መንገሻ ልክ እንደ ልጃቸው እየተንከባከቡ በንጉስ ሚካኤል የመጀመሪያ ደረጃ ትምህርት ቤት እስከ ስድስተኛ ክፍል እንዲማሩ ረድተዋቸዋል። በአዲስ አበባ ከስድስት ዓመት የደሴ ቆይታ በኋላ ወደ አዲስ አበባ ተመልሰው ከሰባተኛና ስምንተኛ ክፍል በስዊድን ሚሽነሪ ትምህርት ቤት ከ9ኛ እስከ 12ኛ ክፍል ደግሞ በቀድሞ የተፈሪ መኮንን ትምህርት ቤት በአሁኑ እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመማር እውቀትን ቀስመዋል። ከትምህርታቸው ጎን ለጎን ያላቸውን ከፍተኛ የማወቅ ፍላጎታቸውንና ተፈጥሮ የሰጠቻቸውን ዝንባሌ ተጠቅመው የራሽያኛና የጣሊያንኛ ቋንቋዎችን አጥንተዋል። በተለይ በአዲስ አበባ ፒያሳ አካባቢ በሚገኘው በራሽያ ኤግዚቢሽን የራሽያኛ ቋንቋን በመማር አቀላጥፎ መናገር ብቻ ሳይሆን ይጽፋሉ፣ ይተረጉማሉ። እስካሁን ለህትመት ባይበቃም የፑሽኪን መጽሐፍን ወደ አማርኛ ተርጉመዋል። ከዚህም ባሻገር ባስመዘገቡት ከፍተኛ ውጤት በሩሲያ መንግስት ነጻ የትምህርት እድልን አግኝተዋል። ገና በ19 ዓመታቸው በ1979 ዓ.ም ነበር ወደ ሩሲያ አቅንተው የሥነ ጽሑፍ እውቀትን የቀሰሙት። እስካሁን ድረስ በሩሲያው ጎርኪ የሥነ ጽሑፍ ተቋም ሁለት ጥቁር ተማሪዎች ማለትም ፕሮፌሰር ፍቅሬ ቶሎሳ እና ጋዜጠኛ ደምስ በለጠ የእውቀት ማዕድ ተካፋይ በመሆን ተመርቀዋል። ጋዜጠኛ ደምስ በለጠ በጆርናሊዝም በሊትሬቸር እና ክሪኤቲቭ ራይቲንግ በማስተርስ ዲግሪ የተመረቁ ሲሆን በሀገረ ሩሲያ ለትምህርት ብቻ ለ7 ዓመት ቆይተዋል። ጋዜጠኛው በቆይታቸው ከጎርኪ ስነ ጽሁፍ ኢንስቲትዩት ትምህርታቸው በተጨማሪ የሀገራችን ኢትዮጵያ ጉዳይ ያገባኛል በሚል ደርግን ጨምሮ ኢህአዴግ መራሹ መንግስትን አምባገነናዊ አካሄድ ለማንም አይጠቅምም በማለት
በጽኑ የታገሉና አያሌ ፈተናዎችን ያለፉ ጀግና እንደነበሩ በብዙ ተመስክሮላቸዋል። ጋዜጠኛ ደምስ በለጠ የአማራ ሚዲያ ማዕከል የአማራ ድምፅ ራዲዮ ጋዜጠኛ ነበሩ። ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ ለዕለቱ ያዘጋጀንላችሁ ዜናዎች እንደዚሁም ጋዜጠኛ ደምስ በለጠ ሁለተኛ ዓመት የእረፍት ቀኑን አስመልክተን ያዘጋጀነው የመታሰቢያ ፕሮግራም ይህንን ይመስላል። ስለተከታተላችሁ እናመሰግናለን። አብሬያችሁ የቆየሁት መልካም ሞላ ነበርኩ። ሰላም ለሁላችሁም።